ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ብፁዕ አባታችን አቡነ ቀውስጦስ አጭር የወንጌል ትምህርት ዛሬ በአባታችን ነው። ትግሁ ወጸልዩ ከመ ኢትባእ ውስተ መንሱት። ወደ ፈተና እንዳትገቡ ትግታችሁ ጸልዩ። ማቴዎስ 26 ቁጥር 40 ጌታ ተናገረ፣ ወደ ፈተና እንዳትገቡ። ከዚህ የበለጠ ፈተና አለ? ግፉ አንዱ ባንዱ ላይ የሚሰራው ግፍ በቁና ተሰፈረ፣ አልበቃም፣ በእንቅብ ተሰፈረ። ተሰፍሮም ፈሰሰ። ምን ያርግ ታዲያ እግዚአብሔር? አዎ ይኸውም ታጋሽ ነው። እንደ ኃጢአታችን ብዛት፣ እንደ ሰውነታችን ክፋት፣ ፍቅር እንደ መጥፋቱ፣ አንዱን አንዱ እንደ መጥላቱ ሲታይ እሱ ያለው የእኔ ከሆናችሁ እርስ በርሳችሁ ተፋቀሩ ነው። ፍቅር አለ እንዴ ዛሬ? የለም። እናት ልጇን፣ አባት ልጁን፣ ወንድም ወንድሙን፣ እህት እህቷን ከልብ ይፋቀራሉ። የጎሪጥ ነው እኮ ሁሉ የሚተያየው ባፍ ሽንገላ ከራሴ ጀምሮ እኮ ነው። ይጎይ ሀጥ ዛልቦ ዘይደግኖ ይላል። ሀጥ ሰው የሚከተለው የሚያባረረው ሳይኖር ደረሰብኝ እያለ በጭንቀት ይሸሻል ተብሎ ተጽፏል። አዎ ሰናክሬም እንዲሁ ሆኖ ነው የሞተው ትዕቢት ስለተናገረ። እስቲ ያ እግዚአብሔር የምትለው ያድህን እንደሆነ አያለሁ፣ መጣሁ እኔ ሰናክሬም ብሎ ፎከረበት በስቅያስ። እስቅያስ የእግዚአብሔር ወዳጅ ነው። እኔ አቅሜ እባክህ ተወኝ፣ ኢየሩሳሌምን ሀገር ናት አትውረርብኝ፣ እኔ ምንም አላልኩህም እና እባክህ ይቅር በለኝ፣ ተመለስልኝ እባክህ አለው። እስቲ የምትመካበት ያ እግዚአብሔር የምትለው ያድህን እንደሆነ አያለሁ ብሎ ፎክሮ መጣበት። እሰፈረበት ላይ ቅዱስ ሚካኤል ሰይፉን መዞ ቢያሳየው ወደቀ። እስቅያስ ወደ ቤተ መቅደስ ገብቶ ይኸውላችሁ፣ እንዲሁ እኮ አይደለም እንዲያው እንጸልይ የምንለው ከአባቶቻችን የተጠቀሙበትን ኃይል አይተን ነው። ልብሰ መንግስቱን አውልቆ ማቅ ለብሶ አመር ነስንሶ እያለቀሰ እየወደቀ እየተነሳ አቤቱ የእስራኤል አምላክ እግዚአብሔር ኃያል አምላክ አንተ በእኔ ምክንያት አንተን ሰደበ ይሄ ትዕቢተኛ። እኔ አቅም የለኝም፣ አቅሜ አንተ ነህ። እኔ ኃይል የለኝም፣ ኃይሌ አንተ ነህ አለና ተንበርኮ ያለቅስ ጀመር። አባቱ መምህሩ ኢሳይያስም ረዳው በጸሎት፣ አይዞ እግዚአብሔር ይረዳሃል፣ በርታ፣ ጸልይ አለው። አጥብቀ ጸልይ። የወደቀ እየተነሳ እያለቀሰ ሌሊቱን ሁሉም ቅልፍ ሳይዘው ወደ እግዚአብሔር ሲጮህ አደረ። በዚያች ሌሊት መልአክ እግዚአብሔር ቅዱስ ሚካኤል ተልኮ እዚያ ትዕቢተኛው ሰፈር ሰራዊቱ በሰፈረበት ላይ ሰይፉን መዞ ቢያሳያቸው እንደ ቅጠል ረግፈው እንደ ሻሽ ተነጥፈው አደሩ። 88,000 ሰራዊት። እሱ መከራው አላለቀምና 7 ራሱን ሆኖ 7 ሰባተኛ እሱ ነው፣ 6 አሽከሮች አስከትሎ ወደ ከተማው ሮጠ። ደረሰብኝ እያለ ቅጠሉ ኮሽ ሲል አሁን ገደሉኝ እያለ እየሸሸ ከተማው ገባ። እዚያ ስፎ ይታል ያገኝ ነው። እግዚአብሔር ተለይቶታላ፣ እግዚአብሔር ተሳድቧላ፣ ኃያል አምላክ ነው የሚያባርረው። እዚያ ቤተ ጣዖቱ ወይኔ አጋለጣችሁኝ እናንተ ጣዖታት፣ አምኜባችሁ ነበር፣ ያን ሁሉ ሰራዊት አስፈጀሁ፣ ብቻዬን ቀረሁ፣ ምን ልደርስ ነኝ፣ ወዴት ልገባ ነኝ እያለ እየሰገደ ሲጮህ አድራማሌቅ ሶርሶር የተባሉ ልጆቹ አባታችን ያን ሁሉ ሰራዊት ወስደህ ያስፈጀኸው እኔ ካረጀው ካፈጀው ብለህ ነው? እኛ ምን ልንገዛ ነው? እዚህ ብቻህን የመጣኸው ብለው በሙቀጫ ዘነዘና ራስ የገዛ ልጆቹ ይውላችሁ ራሱን ቀጥቅጠው ገደሉት ነው የሚለው።
እግዚአብሔር አይጣላ። አዎ እግዚአብሔር ከተጣላ የሚያድን የለም። እሱ በትዕቢት እግዚአብሔርን ተሳድቦ ነው የእግዚአብሔርን ወዳይ ቅዱስ እስቂያስን ስላዋረደ ነው፣ ስለተሳደበ ነው። አዎ ትዕቢት ያጠፋል። ዲያብሎስን ያዋረደው ትዕቢት ነው። ትሁት የሆነው እስቂያስ ወድቆ በመጸለዩ ድኗል። ትጉህ ወጸልዩ ከመ ይትባኡ ውስተ መንሱት፣ በቃሉ ሐሰት በሰውነቱ ክፋት የሌለበት ሕያው ባሕሪ አምላክ በጸሎተ ሐሙስ ለደቀ መዛሙርቱ የሰጠው መመሪያ ነው። ወደ ፈተና እንዳትገቡ፣ ወደ መከራ ስጋ ወደ መከራ ነፍስ እንዳትገቡ አጥብቃችሁ ጸልዩ። ችግር ከመምጣቱ በፊት ወደ ችግሩ እንዳትገቡ አጥብቃችሁ ጸልዩ ብሎ የሰጠን መመሪያ ነው። ለሁላችንም የሚጠቅም እስከ ዓለም ፍጻሜ ለምንነሳው ተከታዩ ሁሉ ጸሎት መፍትሄ ነው፣ ለችግር መፍትሄ ነው፣ የጌታ ቃል ነው። ወኩሎ ዘሳልክሙ በጸሎት እንዘ ትታመኑ ትነሱ ይላል ማቴዎስ 21:22 ላይ አምናችሁ የለመናችሁትን ሁሉ በጸሎት የጠየቃችሁትን ሁሉ ታገኛላችሁ ነው። ኢትዮጵያ ሀገር እግዚአብሔር ናት፣ ህዝቡም ህዝብ እግዚአብሔር ነው። ጣሊያን በዘመተብን ጊዜ እናቶቻችን የማይቋረጥ ጸሎት ነበራቸው ማታ ማታ። ዛሬ እኮ ተጠላተ ደስታ በዛና ሰው ራቁቱን እስከ መሄድ ደረሰ። ልብሱን ጣል አበደ በኃጢአት። ለሰው ወገሱ ልብሱ ነው። ልብስ ካለበሰ ምንድን ነው? የጥጋብ ጥጋብ ልብሱን ጥሎ መሄድ። ኃጢአት ዘረዘረ፣ በቁና ብቻ ሳይሆን በእንቅብ ተሰፈረ። እግዚአብሔር ምን ያርግ እንዲህ። የእኛ ልብ ሲሰበር ነው እኮ እሱም የሚራራው። አስቆጣ ነው እኮ አባታችንን። አባት ሲቆጣ ልጁ ላይ ገርፉም እንዴ? በጣም አሳዛኝ ጊዜ እኮ ነው ያለንበት። ማንም እገሌ ይሻላል ከራሴ ጀምሮ እገሌ ይሻላል ምለ የለም። በአሁኑ ዘመን ሁላችንም አምጸናል በእግዚአብሔር ላይ። እውነት የድን ምላችሁ አምጸናል፣ በድለነዋል። ሁሉ እንደ ፈረ ጆሮ እንደ ጦር ጉሮሮ ተካክሎ በደለ የተባለው ዛሬ ነው። በደለ የተባለው ዛሬ ነው። በአንድ ጊዜ በቅጽበት ስቲ አለምን አላዳረሰውም። የጉድ የጅራፍ የእግዚአብሔር ጅራፍ እኮ ነው። የእግዚአብሔር ጅራፍ ነው። ያቺ የምረት አማላይ ትቁብልን የምናለቅስበት ጊዜ ዛሬ ነው። እግዚአብሔር መሐሪ ይቅር ባይ አምላክ ነው። ቸርነቱ ብዙ ነው። የኃጢአታችን ክብደት የእግዚአብሔርን ቸርነት አይገታውም። ምሳሌ ሰጥተዋል አባቶቻችን። እፍኝ አሸዋ በአባይ ወንዝ ላይ ቢጥሉት ውሃውን እንደማይለውጠው የእኛ ኃጢአት የእግዚአብሔርን ቸርነት አይለውጠውም ተብሏል። እንዴት ደስ የሚል ነው! እኛ ካለቀስንና ከተመለስን ልባችንን ከሰጠ ነው ይቅር በለን በድለን አልካልን መታመን ይገባል። በሰራነው ኃጢአት ውሸት የለም። አዎ በድለናል፣ ግን አንተ መሐሪ ነህ በለው። አንተ ይቅር ባይ ነህ። ካንተ ወዲያ መሸሻ የለንም። ሐኪምም አያድነንም። ሰባት ጊዜ በቀን ውሃ ብታጠብ አንተ ካልረዳኸኝ፣ አንተ ካላዳንከኝ አልድንም እንበለው። ይሄ ከሆነ እኮ ይደርስልናል። ይሄ ከሆነ ያድነናል። ለእኛ ሳይሆን ለሕፃናቱ። ምንም ያልበደሉት ሕፃናት አሉ። ከእኛ ስለተወለዱ ምን በወጣቸው ይቀጡ። ይህ ነው እኔ የሚሰማኝ። የእግዚአብሔር ያለህ እያሉ ነው የሚጮሁት። እና እስቲ እንዲያው በስራችን እንደንግጥ፣ እስቲ በሰራነው ኃጢአት እንጸጸት። ንስሐ ማለት ምን ማለት ነው? መጸጸት ማለት ነው። በድያለሁ ማለት ነው። ተአምኑ ኃጣውኢ እስከ መስቀል ሞት ደርሰህ መከራ የተቀበልክ ተጠማህ ባለ ጊዜ ሐሞትን መራራውን ሐሞት ከከርቤ ጋር አቀላቅለው ጋቱት ነው። የሰው ልጅ ለምን መጣ? እግዚአብሔር ኢየሱስ ክርስቶስ ሰውን ለማዳን። ማን ነው የጋተው? ሰው
መራራ ሞትን በመስቀል ላይ ተጠማው ሲል ማን ነው የጋተው ሰው? አዎ ይሄ ያሳፈረናልኛ። ማን ነው በስ በአምስት ጭንካር የቸነከረው ሰው? ለማን ብሎ ለሰው? ትርጉሙ ይጠፋል እኮ በጣም ያስቸግራል። ኡስታዝ ያሁ መጣ፣ ወደ ወገኖቹ መጣ። ወላሁ ሰይቶ ክፉ፣ ወገኖቹ ግን አልተቀበሉትም አለ ዮሐንስ። አያሳዝንም? ሰውን ለማዳን ወደ ሰው መጣ፣ ሰዎች አልተቀበሉትም። ወለለሰት ወክቡ አቦሙ ስልጣና ወልደ እግዚአብሔር ይኮኑ ለላምኑ በሰሙ። ቢያምኑበትስ ምን ይጠቅም ባያምኑበትስ ምን ይጎዳ እንዳትሉ አለ ዮሐንስ ይጽፍ። ላመኑበት በስሙ ላመኑ ሰዎች የእግዚአብሔር ልጆች ሆኑ ዘንድ ልጅን ስልጣን ሰጣቸው። እኔም እናንተም ሁላችንም እንዲህ ተሰብስበን ቅዱስ ቃሉን በተመስጦ ለመስማት የቻልነው የእግዚአብሔር ልጆች እንድንሆን ስልጣን ስለሰጠን ነው።